Top 10 amazing window shortcuts part 2. Without using the mouse, we are using my computers. 10 በጣም የሚገርሙ የዊንዶ ሾርትከቶች ክፍል 2። ማውዛችንን ሳንጠቀም በኪቦርድ ብቻ እንዴት አድርገን ኮምፒውተራችንን መጠቀም እንችላለን? ሰላም ጤና ይስጥልን የተከበራችሁ የቦስ ዩቲዩብ ቻናል ተከታታዮች፣ እንደተለመደው በክፍል 2 ተመልሻለሁኝ። ዛሬ ይዤላችሁ የሚመጣሁት የቀሩትን የዊንዶ ሾርትከቶች ነው። እነኚህን ሾርትከት በመጠቀም አሁንም ኮምፒውተራችን ዊዛውት ማውስ መጠቀም እንድንችል ወይንም ስራችንን ቀለል ሊያደርጉልን የሚችሉ ሾርትከቶችን ነው ይዤ የመጣሁት። በእነኚህ በ10ሩ በጣም እንደምትደመሙባቸው ምንም አልጠራጠርም። እስከዚያው ድረስ አብራችሁን ቆዩ። 10ኛ ዊንዶ ፕላስ ቪ። ዊንዶ ፕላስ ቪ ማለት ክሊፕ ቦርድ ያወጣልናል። ክሊፕ ቦርድ ማለት ኖርማሊ ስንጽፍ በጣም ብዙ ጊዜ ኮፒ ያደረግናቸውን ወርዶች ሆነ ቦታ ላይ ስንፈልጋቸው መጠቀም እንድንችል የሚያደርገን ቴክኒክ ነው። ያ ማለት ምሳሌ እንሂድና ወርድ ፓድ ወይም ወርድ ላይ ሊሆን ይችላል፣ ማንኛውም ላይ ክፈቱና ኖት ፓድ ላይ እንጻፍ። ምሳሌ this is the example of clipboard ብያለሁ። ስለዚህ this የሚለውን አሁን control plus c ብያለሁ። example የሚለውን control ፕላስ ሲ ብያለሁ። ክሊፕ ቦርድ የሚለውንም ኮንትሮል ፕላስ ሲ ብያለሁ። ስለዚህ here is the clipboard example display page ብያለሁ። ስለዚህ እዚህ ጋር ምሳሌ ክሊፕቦርድ የሚለውን ተጠቅሜው ነበር፣ ኮፒ አድርጌዋለሁ። ስለዚህ እዚህ ጋር ማንጣት ከፈለጉ ዊንዶ ፕላስ ቪ መንካት ነው የሚጠበቅብኝ። ዊንዶ ፕላስ ቪ ስለው ይሄው ክሊፕ ቦርድን ዚስን ፔጅ ኮፒ የሚሉትን ቅድም ኮፒ ያደረኳቸውን አምጥቶልኛል። ስለዚህ ክሊፕ ቦርድ ስነካላት እዚህ ጋር አውቶማቲካሊ ያመጣልናል ማለት ነው፣ ያመጣልናል። ስለዚህ ምሳሌ እዚህ ጋር ሌላ ኮፒ እናድርግ። ሪከርዲንግ እያልኩ ዊንዶ ፕላስ ቪ ብያለሁ። ስለዚህ ዊንዶ ፕላስ ቪን ኖርማሊ ኮፒ እናድርገው። ኮንትሮል ፕላስ ሲ ስንለው ኮፒ ይሆናል። ኮፒ ፍሮም ዊንዶ ፕላስ ቪ ብዬ እዚህ ጋር ከክሊፕ ቦርድ እናምጣ። ዊንዶ ፕላስ ቪ ስንለው ይሄው ቅድም ኮፒ ስላደረኩት ኮፒ ያደረኳቸው በሙሉ እዚህ ጋር መጥተው ይደረደሩላል። ከዚህ ውስጥ ሰሌክት ማድረግ ነው፣ እዚህ ጋር ያመጣላችኋል ማለት ነው። ይሄኛው አንደኛው በጣም የሚገርም አሜዚንግ ሾርትከት ነው። 9ኛ ዊንዶ ፕላስ ኤክስ። ዊንዶ ፕላስ ኤክስ ራይት ክሊክ ኦን ዘ ስታርት በተን። ዊንዶ ፕላስ ኤክስ ይሄው በዚህ ጋር እንደምትመለከቷቸው ራይት ክሊክ እዚህ ጋር ማታችሁ እንደዚህ ከምትነኩ ምን ይነካል? ዊንዶ ፕላስ ኤክስ ስለው አውቶማቲካሊ ይሄንን ያመጣልኛል ማለት ነው። 9ኛው ይሄ ነበር። 8ኛ ዊንዶ ፕላስ ዩ። ዊንዶ ፕላስ ዩ ስለው ደግሞ ሲቲንግ ይመጣልኛል። ሲቲንግ ተከፍቶልኛል። ሲቲንግ ሄዳችሁ ኮንትሮል ፓናል ውስጥ ምናምን መግባት አይጠበቅባችሁም። አውቶማቲካሊ ዊንዶ ፕላስ ዩ በመንካት ሲቲንግን ማንጣት ትችላላችሁ። ዊንዶ ፕላስ ኤስ ሰርች ባር ኦር ዊንዶ ፕላስ ኪውን መጠቀም ትችላላችሁ። ይሄኛውን ዊንዶ ፕላስ ኪውን መጠቀም ትችላላችሁ። ይሄኛው በጣም ቀላሉ መንገድ ነው። እንደዚህ ስትሉት ማንጣት የምትችሉበት፣ ሰርች ባርን ማንጣት የምንችልበት ዊንዶ ፕላስ ኤስ ይሆናል ማለት ነው። ዊንዶ ፕላስ ደብሊው ስናፕሻት። ዊንዶ ፕላስ ደብሊው ስትነኩ ደግሞ ስናፕሻት ያመጣላችኋል።
ስናፕሻት ያመጣላችኋል። ይኸው እዚህ አካባቢ መመልከት ትችላላችሁ። ስለዚህ ፉል ስክሪን ስናፕሻት ማለት ትችላላችሁ። ፉል ስክሪን ስናፕሻት ስለው ይሄው እንደምትመለከቱት ስክሪንሻት አድርጎ አስቀምጦልኛል። ስክሪንሻት አድርጎ አስቀምጦልኛል። ስለዚህ ይሄኛውን ሴቭ የምትለዋን እቺኛዋን በመንካት ወይንም ኮንትሮል ኤስን በመንካት ይኸው ሴቭ ማድረግ ይቻላል። በጄፒጂ ፎርማት ነው የሚያደርገው። ኢሜጅ ነው ወይም ፒኤንጂ ማድረግም ትችላላችሁ። ከዛ በኋላ ይሄኛው ያው ዶክመንት ውስጥ ነው ብሏል። ዶክመንት ውስጥ ነው የሚያደርግላችሁ። በዚህ አይነት መልኩ ሴቭ አድርጋችሁ ስክሪንሻት ማድረግ የምትችሉበት አማራጭ ነው ማለት ነው። አምስተኛ ዊንዶ ፕላስ ዋይ። ዊንዶ ፕላስ ዋይ ስትነኩት ደግሞ ዴስክቶፕ ላይ በዋይ የሚጀምረው ላይ አውቶማቲካሊ ይሄድላችኋል። ዋይ ላይ ከሄድላችሁ በኋላ የታችኛውን አሮ በመንካት ወይም የላይኛውን አሮ በመንካት የፈለጋችሁት ቦታ መሄድ የምትችሉበት አማራጭ ነው። ይሄኛው አማራጭ ነው። በጣም ቆንጆ መንገድ ነች ይችኛዋም። ዊንዶ ፕላስ ዋይ go to the desktop ዋይ ሌተር አይከንስ። አራተኛ ዊንዶ ፕላስ ሰሚኮለን። እዚህ ላይ እንሁንና ዊንዶ ፕላስ ሰሚኮለን የሚጠቅመን ኢሞጂ ለማንጣት ነው። ዊንዶ ፕላስ ሰሚኮለን ስትሉት ይሁንና ኢሞጂ አምጥቶልኛል። ስለዚህ ሌትስ ሴይ ኢት ኢዝ ምንድነው ክላምፒንግ ሃንድ ማንጣት ከፈለገው ይሄው ክላምፒንግ ሃንድ እያስገባልኝ ነው። ክላምፒንግ ሃንድ አስገብቶልኛል። በፈለጋችሁት ቦታ ኢሞጂ ለማንጣት ከፈለጋችሁ ዊንዶ ፕላስ ሰሚኮለን ማንጣት ይቻላል ማለት ነው። ሶስተኛ እና አሜዚንግ የሆነው ደግሞ ዊንዶ ፕላስ ኮማ ነው። ዊንዶ ፕላስ ኮማ የሚጠቅማችሁ ዊንዶውን እንዳለ ሚኒማይዝ አድርጋችሁ ለመያዝ ነው የሚጠቅማችሁ። ይሄው ጫን ብዬ ይዤዋለሁ። አሁን ብለቀው ኖትፓድ እንዳለ ይከፈታል ማለት ነው። ልክ ስትለቁት በራሱ ጊዜ ይከፈታል። ዊንዶ ፕላስ ሰሚኮለን ስትሉት ሃይድ ይሆንና ስትለቁት ኖርማሊ ይመጣላችኋል ሃይድ የሆነው ዊንዶ። ምናልባት ይሄኛው ከዊንዶ ዲ የሚለይበት ምክንያት ዊንዶ ዲ እንደነካችሁት ወዲያው አጥፍቶ ነው የሚለቀው። ይለቃል ወዲያው ስትለቁት አውቶማቲካሊ ወደ ዴስክቶፕ ነው የሚመለሰው። ይሄኛው ግን ዊንዶ ፕላስ ኮማን ጫን ብላችሁ ስትይዙት በዛው ያስቀርና ስትለቁት ይሄውን እንደተያዘ ነው መመልከት ትችላላችሁ። አሁን ስለቀው ይሄውና መጣ ማለት ነው። አሜዚንግ እና ሁለተኛው ዊንዶ ፕላስ ቢሎው አረው ነው። ዊንዶ ፕላስ ቢሎው ይሄኛው አረው ሚኒማይዝ ዘ ዊንዶ ነው የሚያደርግላችሁ። ይሄኛው ሚኒማይዝ ዘ ዊንዶ ነው። ይሄኛው ደግሞ ማክሲማይዝ ዘ ዊንዶ ያደርግላችኋል። ይሄ መመልከት ትችላላችሁ። ዊንዶ ፕላስ ይሄው ሚኒማይዝ፣ ይሄኛው ማክሲማይዝ ነው ማለት ነው። ዊንዶ ፕላስ ሚኒማይዝ ነው። አንደኛውና ቶፕ ያደረኩት እኔ ዊንዶ ፕላስ አፕ አሮ ነው። ይሄኛው ደግሞ ማክሲማይዝ ነው የሚያደርገው። ማክሲማይዝ ሚኒማይዝ ያደርግላችኋል። እንደዚህ እያደረጋችሁ መጠቀም ትችላላችሁ። ይሄኛው ደግሞ ዊንዶ ፕላስ ዲ ነው። እንደዚህ እያደረጋችሁ ኮምፒውተራችሁን መጠቀም እንደምትችሉ ነው። የዊንዶ ሾርት ከቶችን ነው እስካሁን ያሳየኋችሁ። ቀጣይ ላይ ደግሞ የፈንክሽን ኬይስ አሉ። ከላይ በኩል ፈንክሽን ኬዎች አሉ። እነዚህ ፈንክሽን ኪዎች ምን እንደሚሰሩ ቀጣይ ላይ ይዤላችሁ የሚቀርብ ነው የሚሆነው። እስከዛው ድረስ ቻናላችንን ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ጠብቁኝ የሚል ሐሳብ ነው ያለኝ። ምናልባት እንዲሰራላችሁ የምትፈልጉት ፖይንቶች ካሉ ኮሜንት ላይ አስቀምጡልኝ። በሌላ ቱቶሪያል እስከምንገናኝ ባይ ባይ።